ሀይ ሀይ፣ እንዴት ናችሁ? እንኳን ወደ ፍሪሳምፕል ፕሮጀክት ዩቲዩብ ቻናላችን በሰላም መጣችሁ። በዚህ ቪዲዮ ላይ የምንመሪያ አምስተኛውን የማርች ጥያቄ ይሆናል። ከዚህ በፊት እንዳየነው በአጠቃላይ የማርች ጥያቄ የማሪሽ ጥያቄዎችን ለመስራት የሚያስፈልጉን ሶስት ፖይንቶች አሉ። እሱ የምናይበት ቪዲዮ አለ። እሱን ካላያችሁት ቪዲዮ እንድታዩ ሪኮመንድ አደርጋለሁ። እሱ ቪዲዮ ካያችሁት ደግሞ በአጠቃላይ የማርች ጥያቄ የምንሰራው በእነሱ ሶስት ፖይንቶች ይሆናል ማለት ነው። ስለዚህ በዚህኛው ቪዲዮ ላይ አምስተኛውን የማርች ጥያቄ ይሆናል የምንሰራው። አብራችሁን ሆኑ። እሺ፣ አምስተኛው የማርች ጥያቄ ምንድን ነው የሚለው? ራይት የፈንክሽን ዛ ቴክስ አን አሬ ኦፍ ኢንቲጀርስ። የምንቀበለው የአሬ ኦፍ ኢንቲጀር ነው። ሌላው ለሌንግስ ኦፍ አሬ የምንቀበለው አለ። እንደገና ደግሞ አሳይን ኤለመንትስ ፎር ደ ሪተርን አሬ። ስለዚህ ሪተርን የምናደርገው ወይም ፈንክሽናችን ሪተርን የሚያደርገው የአሬ ነው፣ የነምበር ኦፍ አሬ ነው። አስ አን አርጊመንት ኤንድ ሪተርንስ አን አሬ ኦፍ ኢንቲጀርስ ቤዝድ ኦን ዘ ፎሎዊንግ ኮንዲሽን ይላል። ስለዚህ የምንቀበለው ሶስት ፓራሜትር ነው። የመጀመሪያው ፓራሜትር የአሬ ወይም ኦሪጂናል አሬያችን ነው፣ ኤለመንት ያለው። ሁለተኛው ሌንግዝ ኦፍ አሬ ነው። ሌንግዝ ኦፍ አሬ ማለት ምንድን ነው? ሪተርን ለምናደርገው ወይም ሪተርን የሚያደርገው አሬያችን ለሚያደርገው ቫሊዩ ሌንግዝ ወይም ይሄና ሌንግዝ ስድስትም ሰባትም ይሆናል። ብቻ ሪተርን ለሚሆነው ቫሊዩ ወይም አሬ ሌንግዙን የምንሰጥበት ነው። የመጨረሻው ፓራሜትር ደግሞ ዌር ኬ ነው። የቫሪያብል ኬ ነው፣ ግን ዌር ኬ ኢዝ አሳይኒንግ ኤለመንትስ ፎር ደ ሪተርን አሬ። ያ ማለት አሳይኒንግ ኤለመንት የምናደርግበት ነው። ይህን አሳይኒንግ ኤለመንት ደግሞ የምናገኘው ከኦሪጂናል ወይም ከፓራሜትሮች ከራሱ ከፓራሜትር ኦፍ አሬ ነው። ስለዚህ ለምሳሌ ከአሬ ውስጥ የመጀመሪያዎቹን ሁለት ኤለመንቶች ብቻ ነው አሳይን የምታደርግልኝ ካልኩት ለሪተርን ለሚሆነው አሬ በጂ ኬ የምትባለው ቫሊዩ ናት ማለት ነው። ምን ያህል ኤለመንትስ አሳይን ላድርግልህ ብሎ የሚወስድ ነው። ስለዚህ እነዚህ ፓራሜትሮችን በመጠቀም ነው የአሬ ወይም ሪተርን የሚሆነውን አሬ የምንወስነው ማለት ነው። እሺ፣ ስለዚህ የተለያዩ ኢንፑቶች ወይም ፖሲብል ኢንፑቶች አሉ። እነሱን ኢንፑቶች ከመጣችን በፊት ሞር ግልጽ እንዲሆን ጥያቄው ምንድን ነው? ለምሳሌ ኦሪጂናል አሬያችን ወይም በፓራሜትር አሬ የምንቀበለው የአሬ ኤለመንት 1 2 5 9 16 17 እና 3 ነው። ያ ማለት ሌንግዙ 7 የሆነ አሬ ሌንግዝ ያለው ኦሪጂናል ወይም የፓራሜትር አሬ ነው የምንቀበለው። ከዛ ሪተርን የሚሆነው አሬ ኦፍ ሌንግዝ ስንት ነው? 4 ነው ተባለ። ለምሳሌ የአሬ ኦፍ ሌንግዝ 4 ነው አሳለፍን። ኤንድ ዘ ኤለመንት ዛት አሳይኒንግ ቱ ዘ ሪተርን አሬ ኢዝ ቴክን ፍሮም ዘ ኦሪጂናል አሬ። ስለዚህ ለሪተርን ለሚሆነው አሬ አሳይን የምናደርገው ኤለመንቶችን ከኦሪጂናል አሬው ነው። ከዛ ዊች ቴክስ ኦንሊ ስሪ ኤለመንትስ፣ ያ ማለት ሶስት ኤለመንቶችን ብቻ ነው እንድወስድ ወይም ፓራሜትሩ ሶስት ኤለመንቶችን ብቻ ነው እንድወስድ የፈቀደልኝ። ዛት ስታርት ፍሮም ዜሮ ኢንዴክስ ቱ ኢንዴክስ፣ ያ ማለት ከዜሮ ኢንዴክስ ወይም ከአንድ ይጀምርና እስከ አምስት ይላል ማለት። ስለዚህ አንድ ሁለት አምስት ከኦሪጂናል አሬያችን ለሪተርን አሬያችን አሳይን ማድረግ እንችላለን ማለት ነው። በት ይላል ግን ላስት ኢንዴክስ ኦፍ ደ ኤለመንት ኦፍ ደ ሪተርን አሬ ኢዝ ዜሮ። ያም ማለት አሁን ከኦሪጂናል አሬያችን የምንቀበለው ኤለመንቶች ሶስት ናቸው፣ ግን እኛ ሪተርን የሚሆነው አሬ ሌንግዙ ግን አራት ነው። ስለዚህ ሶስቱን አሳይን አድርገን አንደኛዋ የኢንዴክሳችን ወይም የኤሌመንታችን ግን ባይ ዲፎልት ዜሮ ነው የምትሆኑ። ስለዚህ ዜሮ ነው ይላል። ኢን ዲስ ኬዝ ዜሮ በሚሆንበት ኬዝ ዊ አሳይን አገይን ደ ፈርስት ኤለመንት፣ ያ ማለት የመጀመሪያውን ኤለመንት ኦፍ ኦሪጂናል አሬ ቱ ደ ላስት ኢንዴክስ ኦፍ ደ ሪተርን አሬ። ስለዚህ ምን ይሆናል? አንድ ሁለት አምስት አንድ ይሆናል ማለት ነው። ስለዚህ ልክ ዜሮ በሚሆንበት ያ ማለት የአሳይኒንግ ኤለመንታችን ሌንግዝ አንሶ የሪተርን የምናደርገው ሌንግዝ ደግሞ ከበለጠ እና ለምሳሌ በሁለትም በሶስትም ቢበልጥ ልክ የአሳይን ካደረግን በኋላ ከመጀመሪያ ጀምሮ እንደገና አሳይን ማድረግ ይጀምራል። ያ ማለት አንድ ሁለት አምስትና እንደገና አንድ ይሆናል ማለት ነው። ቢቀጥልም ሁለት ትመጣለች፣ ግን ያ ኦልሬዲ የሪተርን የምናደርገው አሬ ሌንግዝ አራት ብቻ ስለሆነ ነው ሁለትን ማንሰጠው እንጂ
አሁን ሁለት የዜሮ ኢንዴክሶች ወይም ሁለት ኤክስትራ ዜሮ ዜሮ ቫልዩ ቢመጣ አንድ ብሎ ከዛ ሁለትም መጨመር እንችላለን ማለት ስለዚህ በዚህ መልኩ ነው ፈንክሽናችንን እንሰራው therefore return arrays በይሄ ነው አንድ ሁለት አምስት አንድ ይሆናል ማለት ስለዚህ በአጠቃላይ በዚህ መልኩ ነው ፈንክሽናችንን መስራት ያለብን ስለዚህ የተለያዩ ወይም የኤክሰፕሽናል ኮንዲሽኖች አሉ ለምሳሌ አሪያችን ነል ቢሆን ነል ከሆነ ኦሬዲ ነል ነው ምንም አሪ እንትን የለውም ሌላው የሌንግዝ ወይም የሪተርን አሪያችን ሌንግዝ ከኦሪጂናል ሌንግዝ የሚበልጥ ከሆነ ከበለጠ እሱም አጌን ነል ነው ሪተር የምናደርገው ሁለተኛው የኤለመንትስ ኦፍ አሪ ከኦሪጂናሉ ይህን አለው ኤለመንት ነው ለምሳሌ ሶስት ኤለመንት አራት ኤለመንት ነው አሴም ተረግልኝ የምትሯ ኬ ቫልዩአችን እሷም ከኦሪጂናል አሬ ሌንግዛችን የምትበልጥ ከሆነ ወይም ኢኳል የምትሆንም ከሆነ አሁንም ነል ነው ኤርተር የምናደርገው ቫልዩ ሌላኛው እነዚያውን ማለት ቀላሉ ወይም ኢረር ሊያመጡ የሚችሉ ኮንዲሽኖች ናቸው ሌላው ኬያችን አሁንም ኬ ቅድም እንትን ብያለሁ ኬያችን ሌስ ዛን ዜሮ ከዜሮ የሚያንስ ከሆነ አሁንም ነል ነው ሌላው ኢፍ ሌንግዝ ኦፍ አሪያ ማለት የሪተርን ሌንግዝ ኦፍ አሪያችን ከአንድ የሚያንስ ከሆነ ዜሮ የሚሆን ከሆነ እሱም በዚህ ኬዝ አሁንም ነል ሪተር የምናደርገው ሌላው ኬያችን ከሌንግዝ ኦፍ የሪተርን ሌንግዝ ኦፍ አሪያችን የሚበልጥ ከሆነ ወይም እኩል የሚሆን ከሆነ አሁንም ሪተር የምናደርገው ቫልዩ ነል ማለት ስለዚህ እነዚህ ሁሉ መጀመሪያ ምናደርጋለን አንዱ እናደርጋለን ምክንያቱም ከዚያ ፊት ባየ ነው የማርቲቂ አሰራር ዘዴዎች ማለት ነው እሺ ስለዚህ ቱላችንን እንክፈትና ቀድም ያልኳችሁ ኮንሽን ለምሳሌ አሪያችን ነል ከሆነ ሌንግዝ ኦፍ አሪያችን ከአሬ ዶት ሌንግዝ የሚበልጥ ከሆነ እሱንም ወይም እንደገና ኪያችን ከአሬ ሌንግዝ የሚበልጥ ከሆነ ከኦሪጅናል ወይም ኪያችን የሚያንስ ከሆነ ወይም የሌንግዝ የሪተርን ሌንግዛችን አሬ ከአንድ የሚያንስ ከሆነ እንደገና ኪያችን ደግሞ ከሌንግዝ ከኤሪተር ሌንግዝ ኦፍ አሪያችን የሚበልጥ ወይም እኩል የሚሆን ከሆነ ሪተርን የሚያደርግልን ነል ነው ግን ይሄ ካልሆነ ምንድን ነው የምናደርገው ኢንት ሪተርን አሬ የምትባል የቫሪያብል ክሊር እናደርጋለን አሬ የሆነ ኒው ኢንት ሌንግዝ ወይም ሪተርን የሚሆነው ሌንግዝ ኦፍ አሬ ጊቨን ነው ሌንግዝ አሬ ማለት ነው እሺ ከዛ አሁን ምንድነው ኦልሬዲ ሪተርናችንን ወይም የሪተርን እዚ ኳልቱ ኒው ኢንት ሌንግዝ አሬ ወይም ሪተርን የሚሆነው አሬ ዲክሌር አደረግ ከዛ ኢንት አይ ስታርትስ ፍሮም 0 ቺ ስታርትስ ፍሮም 0 ቺ ከዛ አያችን እስኬዝ ነው የሚሄደው ሪተርን እስከሚሆነው ወይም የሌንግዝ አሬያችን ማለት ነው ሪተርን የሚሆነው የሌንግዝ አሬ ስለዚህ ሌንግዝ አሬ ከዛ አያችን ኢንክሪመንት እያደረገ ይሄዳል ማለት ነው እሺ አሁን የሚቀጥለው ምንድን ነው የመጀመሪያው ቫልዩአችን ላይ ሪተርን አሬ የምትሆነው ሪተርን አሬያችን ሪተርን አሬ አይ አሬ ቺ ይሄ ምንድን ነው የሚያደርግልን የመጀመሪያው የኦሪጂናል አሬ ኤለመንትን ለመጀመሪያው ኢንዴክስ ስለሆነው የሪተርን አሬ ኤለመንት ላይ ወይም ዜሮ ላይ ምን ያደርጋል ሪፕሌስ ያደርገዋል ማለት ነው ወይም ያስቀምጠዋል ከዛ እንደገና ይመጣና ጂያውን ምንም ኢንክሪመንት የለንም ስለዚህ ጂን ኢንክሪመንት እናደርጋለን ዘን እዚህ ጋር እንመጣና ኢፍ አሁን ጂያችን ሁሌም ከዜሮ ነው የጀመረ ስለዚህ ከዜሮ ከጀመረ ጂያችን ግሬተር ዛን ኬ ኬ ዛን ኦር ኢኳል ቱ ኬ እንደዚህ ከሆነ ጂ የምናደርግ ምን አስኪያደርግ ዜሮ አስኪያደርግ ይህ ምን ማለት ነው
አሁን j የj value ሁሌ ለoriginal array ነው የሚሰጠው ስለዚህ k ደግሞ ከoriginal array ምን ያህል elementውን ለreturn array assign ላርክል ወይም store ላርክል ብሎ የምንወስንበት length ነው ስለዚህ ሁሌ j ከ k እኩል ወይም የሚበልጥ ከሆነ ከዜሮ እንጀምር ወይም ገና ከመጀመሪያው index እንዲጀምር የምናደርግበት ሜትር ነው እዚህ ጋር የምንጠቀመው ከዛ ድርሻ ላይ ይሄን ከሰራ ከሰራ በኋላ return array return እናደርጋለን ማለት ስለዚህ በአጠቃላይ ቀድም ያየነውን ፕሮብሌም በዚህ መልክ ወይም ይሄ ፈንክሽን ሲምፕሊ ሶልቭ ያደርግልናል ማለት ነው እሺ ይሄንን ቼክ እናደርጋው ያዘጋጁት ኮድ አለ ታናይ ኮመንቱን ላጥፋ ከዛ አሁን ቼክ ማድረግ እንችላለን ማለት ነው በመጀመሪያ ምን አይነት ቫልዩ እናሳለፍ የመጀመሪያውን ፖሲብል ኢንፑታችንን እናሳለፍ እሺ ቀጥሎ እዚህ ጋር እንደምናየው ሌንግዝ ኦፍ አሬ 4 ነው ኬያችን ደግሞ 3 ነው ማለት ነው እሺ ሌንግዝ ኦፍ አሬ 4 ነው ኬያችን 3 ነው ከዛ ይመጣና አሁን ሪተርን የሚሆነው አሬ ወይም እዚህ ጋር እቺ ፈንክሽን ሪተርን የምታረጋው ቫልዩ ነል ከሆነ ይሄን አውትፑት ያወጣል ሪተርን ቫልዩ ኢዝ ነል ይላል ግን ነል ካልሆነ ግን እያንዳንዱ ኤሌመንት አውትፑት እናያለን ማለት ነው በእንስ ኬዝ አሁን 1 2 5 ብሎ እንደገና 1 ነው አውትፑቱን የምንፈልገው ማለት ነው ዘነት አውትፑቱን የምንፈልገው ይሄን አውትፑት ካላሳየን የሰራነው ፕሮግራም ትክክል አይደለም ማለት ነው እሱን ቼክ እናደርጋው ስለዚህ 1 2 5 1 ስለዚህ የሰራነው ፕሮግራም ትክክል ነው ማለት ነው እሺ እስቲ የሚቀጥለውን ደግሞ ቼክ እናደርጋው ከዛም የሚያልፉት ቫልዩዎች ሌንግዝ ኦፍ አሬ 5 ነው ኬያችን ደግሞ 2 ነው ስለዚህ አሁን የሚቀጥለው ላይ ማለት አውትፑት ነው የምናየው 1 2 ይሆናል ምክንያቱም ኬያችን የመጀመሪያ የሁለቱን ቫልዩዎች ብቻ ነው ለሪተርን አሬያችን አሳይ የሚያደርገው ያ ማለት 1 እና 2 ቀጥሎ ግን 1 እና 2 ራሱን እየደጋገመ ነው ሌንግዝ ኦፍ አሬያችን እስከሚያበቃ ድረስ አሳይ የሚያደርግልን ማለት ነው ስለዚህ እሱን ነው ቼክ የምናደርገው አውትፑታችን ኢንፑታችንን አሳልፈናል ፓራሜትራችንን ደግሞ ቼክ እናደርግ ስለዚህ 1 2 1 2 ትክክል ማለት ነው እሺ ይቅርታ ሌላው እስቲ አሪያችን ነል ከሆነ አሁን አሪያችን ነል ከሆነ ሪተርን የሚያደርግልን ቫልዩ ነል ነው ማለት ነው እሺ ሰው ሪተርን ቫልዩ ነል ይላል ማለት እዚህ ጋር ቫልዩአችን ሪተርን ያደረገው ቫልዩ ነል ስለሆነ ማለት ነው እሺ ስለዚህ እናንተ ሌሎችን ኢንፑቶች በማሳለፍ ቼክ ማድረግ ትችላላችሁ በአጠቃላይ የአምስተኛው ጥያቄ የማርሽ ጥያቄ ይህን ይመስላል ሌሎች ቪዲዮዎች እንደርሷችሁ ወይም አዳዲስ ቪዲዮዎችን ስንለቅ በቶሎ እንድታዩ ከፈለጋችሁ ዩቲዩብ ቻናላችን ሰብስክራይብ ማድረግ ትችላላችሁ እናመሰግናለን